በጤናው ዘርፍ ከዚህ በፊት በዝግጅት ምዕራፍ ወቅት ሲያጋጥሙ የነበሩትን ችግሮችን በመቅረፍ የ2011 ክንውን ና የ2012 እቅድ ግምገማ ተደርጎበት ወደ ስራ ተገብቷል በ2012 የመጀመሪያው ሩብ አመት የእናቶችን ጤናን ለማሻሻል ትልቅ ድርሻ ያለው የቤተሰብ እቅድ አገልግሎት ባለፉት ሁለት ወራት 65 በመቶ መድረሱንና የቅድመ ወሊድ ክትትልን በተመሳሳይ 65 በመቶ መሆኑን ነው የተገለጸው የማፀን ካንሰር መከላከያ ክትባትን ለ14 ዓመት ልጃገረዶች ለመስጠት ከታቀደው 90 በመቶውን በዚህ ሩብ አመት ማሳካቱንም ነው ጤና ሚኒስቴር የህዝብ ና ኮሚኒኬሽን ዳይሬክተሩ ዶክተር ተገኔ ለጋዜጠኞች በሰጡት መግለጫ ያስታወቁት እድሜያቸው ከአንድ አመት በታች የሆኑ ህጻናት ጤናን ለማሻሻል ና በተለይም ደግሞ የስረ አምስት ክትባት በዚህ በሩብ አመቱ ውስጥ ለሶስተኛ ጊዜ ማግኘት ከሚጠበቅባቸው ህጻናት ሽፋኑን 93 በመቶ ከቀነው ውስጥ ማድረስ የቻልንበት ሁኔታ ነው ያለው በሌላ መልኩ ደግሞ በሰለጠነ ባለሙያ የሚሰጠው የወረዳ አገልግሎትም 8ምንት በመቶ ሽፋን ማድረስ ተችሏል ጫፍ በርጫፍ ካንሰርን የመከላከል ኤችፒቪ ክትባት የሚባለው ነው ይህንን አገልግሎት እንዲያገኙ ከታቀደው ውስጥ አንድ ነጥብ አንድ ሚሊየን ልጃገረዶች አፈጻጸሙን በመቶኛ ሲታይ ዘጠና ከመቶ የሚሆኑት ልጆች ይህንን ክትባት እንዲያገኙ ተደርጓል በመጀመሪያው ሩብ ዓመት ተላላፊ ያልሆኑ በሽታዎችን ከመከላከል ና ከመቆጣጠር አንጻር በርካታ ስራዎች መሰራታቸውን የገለጹት ዶክተር ተገኔ የኤች አይቪ ኤድስ ምርመራ ና የምክር አገልግሎት ከወሰዱ ሰዎች መካከል ከ7700 በላይ ቫይረሱ በደማቸው መኖሩን ማረጋገጣቸውን ነው የገለጹት ወደ 564832 ነፍሰ ጦር እናቶች የችይቪ ምርመራ ለማድረግ ታቅዶ ከነዚህ ውስጥ 4439 በመቶኛ ደግሞ ሰባ8 ፐርሰንት ላይ ማድረስ የተቻለ ሲሆን ኤች HIV በደማቸው ውስጥ የተገኘባቸው 3545 ለሚሆኑት ደግሞ ኤች አይቪ ህክምና እንዲያገኙ ተደርጓል። በሀገር አቀፍ ደረጃ ከ77 በላይ ከረጢት ደም ለማሰባሰብ ታቅዶ የእቅዱን ከ86 በመቶ በላይ መፈጸሙን የገለጸው ሚኒስቴር መስሪያ ቤቱ በአንድ ጀንበር 1ስ00 ዩኒት ለማሰባሰብ ባደረገው ዘመቻ ከ14 በላይ ዩኒት መሰብሰቡን ተገልጿል በመጀመሪያው ሮብ ዓመት የካፒታል ፕሮጀክቶች ገንዘብ እጥረት በማጋጠሙ የግዢ መጓተቶችና በአንዳንድ አካባቢዎች በታየው የጸጥታ ችግሮች ለስራ እንቅፋቶች መሆናቸውን በመግለጫው ተገልጿል